ትዳር ቅድም እንደነገርኳችሁ ነው። ብዙ ጊዜ ወደ መለያየትም ደረጃ ደርሰናል። በእኔ ባህሪያቶች፣ በእኔ አስቸጋሪ ባህሪያቶች ሰላም ሰላም ሰላም፣ ውድ ቤተሰቦቻችን፣ ተከታታዮቻችን እንዴት ናችሁልን? እንደምንከረማችሁልን? ውድ ሶላላ ፋሚሊ ተከታታዮች እንዴት ናችሁ? ሰላም ነው? ሳምንቱ እንዴት አለፈ? እኛ ጋር እንግዲህ ሳምንቱ ይኸው በሳምንታችን መተናል። ሳምንት በእውነቱ እኮ አሪፍ ነው፣ ቆንጆ ነበር። ያው ብርዱ ነው እንጂ የብርድ ነገር እንደዛ ነው። ዛሬ እንግዲህ ለሁለት ዛሬ ለሁለት የመጣንበት ምክንያት ምንድን ነው? ያው ልጆችም የሉም። ልጆችን ባለፈው ቪዲዮ እንዳያችሁት ሸኝተናል ወደ ቅድመ አያቶቻቸው አያት ለእረፍት ጉብኝት ለእረፍትም እኛም እረፍት ሰራተኛ የለንም። ሰራተኛ ስለሌለ ለዛ ነው እንግዲህ እስኪያው ዛሬ አስረኛ ቀናቸው ነው። ለወር ተብለው ነው የሄዱት፣ ግን እኔ በእውነቱ እኮ አልቻልኩም። ያው ክረምት ነው። እኔ ሳይሆን ሁላችንም አልቻልንም። አዎ እኔ በበኩል የራሴ የምናገረው ሁላችንም አልቻልንም ነው። በእኔ በኩል አልቻልንም ነው የሚባለው፣ አልቻልኩም። ዞሮ ዞሮ እንግዲህ እስኪ አስረኛ ቀናችን ይዘናል። እኔ ግን ምችል አይመስለኝም፣ ለማምጣት እያሰብኩ ነው። በተረፈ እንዴት ናችሁ? ሰላም ነው? ውድ ሶላላ ፋሚሊ ተከታታዮች እንዴት ነበረ? የምትሰጡን ኮሜንቶች፣ የምትሰጡን አስተያየቶች በየጊዜው በጣም ገንቢ ነው ለኛ በጣም አሪፍ ነው። ዛሬ እስኪ ለምን እንደመጣን እነግራችኋለን። የመጣንበት ምክንያት አብዛኞቻችሁ ለምንድን ነው ራሳችሁ ያላስተዋወቃችሁት የሚል ነበረ። እውነት ቤተሰቦቻችን ማለት ራሳችን ለቤተሰቦቻችን ማስተዋወቅ አለብን። ግንኙነታችንን ዘው ብለን የገባ ነው ምን ያህል ጊዜ እንደሆነን። እውነት ነው። የስምንት ዓመት ተሞክሮ የትዳር በጓደኝነትና በትዳር የስምንት ዓመት ተሞክሮ አለን። እስኪ ለእናንተ ይጠቅማል ብለን እናስባለን። እንግዲህ ወደዛ እንሄዳለን። በተረፈ እንግዲህ ቤተሰቡን ላለን አሁንም ቪዲዮችንን ቻናላችንን ሰብስክራይብ በማድረግ ላይክ በማድረግ ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ይባላል። እንግዲህ ይኸው እንግዲህ አይናፋር ነገር ነች። ዛሬም እስኪ አንዱ ሶስተኛ ነው። እስኪ ነቃ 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 እያለች ነው። ቪዲዮ ደገም ደገም ስታደርግ እስኪ ነቃ ምትል ይመስለኛል። በተረፈ እስኪ ወደ ትውውቃችን እንዴት እንደነበረ እናንተ እናስተዋውቃለን። አብራችሁን ቆዩ ላለው እሺ። እንግዲህ ያው እንዴት ነበረ የተዋወቃችሁት? ምን ነበረ ያው የተዋወቅ ነው? ትውውቃችንን ታስታውሳለህ? እንዴት ነበር? አስታውሳለሁ። እንዴት ስታስቸግረኝ እንደነበረ እኔ ነው የማውቀው። ስለዚህ በደንብ አስታውሰዋለሁ ብዬ ተስፋ አደርጋለሁ። እስቲ ለቤተሰቦቻችን እስቲ አጫውታቸው፣ እኔም እንደ አዲስ እስቲ ልስማ። እንግዲህ አንቺ ነሽ መናገር የነበረብሽ። እስኪ ትውውቃችን የነበረው በምንድን ነው? ያው አጋጣሚ ሆኖ ያው በጓደኝነት በጓደኞቻችን ነው። ጓደኛዬ በግሩፕ ነበረ፣ በዛ ምክንያት ነበር የተዋወቅ ነው። የመጀመሪያ ቀን ነበረ ያየኋት። እንዳየኸኝ ነው ያየኋት፣ እንደዛ ነገር ነው። ካየሁ በኋላ ግን ያው እኔ ብዙ እሷን ከማግኘት በፊት ብዙ ተሞክሮ ነበረ የላይፍ እና ብዙ ተጽዕኖ ነበረብኝ። ያው እንደነገርኩሽ ጓደኞቼ ተጽዕኖ ነበረ እና እሱ ነገር ነበረ። መጨረሻ ላይ ግን እሷን የመጀመሪያ ጊዜ ያየሁባት ቀን ለራሴ የወሰንኩበት ቀን ነበረ። በቃ እና ቃል ገባህ እንዴት አድርጌ በቃ ከድሮ እና እንዴት ነው ላገኝ አይነት ነገር ነበረ እና ያስታውቅብኝ ነበር ይመስለኛል። እና ተክለህ እኮ ቀረ ያውሱማ ያው አንቺም ሾፍ እያደረግሽ ነበር። እኔ እንኳን ያው ሲነግሩኝ ነው እንጂ ኤኒዌይስ፣ ያው ከዛ በፊት ብዙ ሲሪየስ ጉዳይ ባይኖረኝም በእንደዚህ በሪሌሽን ግን እንዳየዋት ነበረ የወሰንኩት። እንዴት አድርጌ ጓደኛ አይኖራትም አይኖራትም ምንም ሳላቅ ነበር ለራሴ ቃል የገባሁት እና እንደምንም አድርጌ ሚስት ያረጋታለሁ ነው ያልከው ወይስ ምንድን ነው? መጀመሪያ ጓደኛ ሚስት ባይዘዌ ሚስት አገባለሁ ብዬ አስቤ ማላቅ ነበረ።
ቅድም ተጽዕኖ ነበረብኝ እኮ አብራራላቸው ብዬ የጓደኛ ተጽዕኖ ነበረ ያልኩትኝ። አንድ ምንድን ነበረ፣ አንድ ጓደኛ ነበረ የሆነ አሜሪካ ነገር ነው ያለው፣ ነገርሻለሁ ይመስልሻል ካስታወሽ። እና የእሱ ጓደኛዬ ላይፉ እና ተጽዕኖ እኔ ላይ በጣም ኢንፍሉዌንስ ነበረው። እና ምን አይነት እሱ ልጅ ሚስት አይወድም ነበረ እና ልጅ ነበረ የሚፈልገው። እና ከአንድም ሁለት ከተለያዩ ሴቶች ሁለት ልጆች አሉት። እና ልጆቹን እንደምንም አድርጎ ወደ ራሱ ነበር በእንትን የሚላቸው። እና ሚስት የሚባል ነገር አይወድም ነበረ። እና ብዙ ነገሩ እኔ ላይ ተጽዕኖ አድርጎብኛል። ብዙ ነገር ላይፋችን በጣም የተሳሰረ ነበር ከእሱ ጋር። እና ወንድም ማለት እኮ ትችላለህ፣ ቅርበት ሲደውል ታውቂያለሽ አሁን ድረስ። እና የኔ እንዴት እያለ ሲጨቀጭቀ የኔ ማግባት ልጅ መውለድ አብሮ መኖር ምናምን ለእሱም እስካሁን ድረስ ይኖርበታል። እና በሱ ነገር ነው የቀረጸኝ ይመስለው ነበረ። ኤኒዌይስ ግን የእግዚአብሔር ፍቃድ የእሷን የመጀመሪያ ቀን ያየኋት ጊዜ ነበረ። ከዛ በኋላ እንግዲህ ያው ምንድን ነው የሚባለው፣ እህል ውሃ ነው እህል ውሃ ነው ይለው መሰሉን ካስታወሽ፣ እንደዛ ነገር ነው ትውቃችን እንደዛ ይመስል ነበረ የመጀመሪያ ቀን። ከዛ በኋላ ግን አስቸጋሪ ነበር። እውነት እላችኋለሁ እንዳየኋት ብቻ እንደዚህ እንደምታዩት አይደለም። በጣም ቢያንስ አንድ ወር ከኦልሞስት ሁለት ወር ኦልሞስት ሁለት ወር ምናምን በደንብ ነበረ ምንድን የሚባለው ለፋውት ያመላለስኩ ተመላለስኩት። እውነት በጣም በጣም ተመላለሽ ያለው ሌላ መስሪያ ቤቶች አየር መንገድ ኢሴ እንደዛ በመላለስ ኖሮ ይኔ ደረጃ ደርስ ነበረ። በጣም በጣም እውነት ተመላልሻለሁ። ተመላልሻለሁ ብቻ አይደለም ለፍቻለሁ፣ አንድ ወር ከምናምን ስልኳን እንኳን ለማግኘት ብዙ ጊዜ ፈጅቶብኝ ይመስለኝ። እና ኤኒዌይስ ስልክ ለማግኘት ብቻ ከወር በላይ ነበር የፈጀው። መጨረሻው በጓደኞቿ ምክንያት ስልኳን አገኘው። የዛን ሰሞን ታመሽ ነበረ። ፈተና የሆነብኝ አንዱ ታመሽ ነበረ። በጣም ታመሜ ነበረ። ስልክ እንኳን ለመተዋወቅ ስልኳን ለማግኘት ራሱ በጣም ብዙ ጊዜ ነበር የፈጀብኝ። ለጓደኞቿ እንዳትሰጡት ነበረ እና ስልክ እንዳትሰጡት ነበረ። መጀመሪያ ማየት ምንም ማለት ስለኔ ማሰብ ማትፈልግ ነበር ይመስለኛል። ከዛ በኋላ አልጠብቅማ ለዛ መጠበቅ ማለት መጠበቅ ማለት መጠበቅ ማለት ነው። እሺ ለማንኛውም አሁን አጠር አድርገው ነው ወደ ሌላ ደግሞ እንግባ አይሻልም? ኤኒዌይስ ማስቸጋሪ ጊዜ ነበር ለእኔ። ከዛ በኋላ ግን ያው ከአንዱ ክብረ በኋላ ልፋት የሚሰመረና ተዋወቅን። እሷም ጊዜ መስጠት ስልክ ማንሳት ጀመረች። እንደዛ እንደዛ እያለን እንግዲህ ከወር ከምናምን በኋላ ነው በደንብ መገናኘት የጀመርነው። ምን ያለውም እንደዛ ነበር ትውውቃችን። ወዲያውም እኮ ወደ ጓደኝነት አልገባንም አይደል? ወደ ጓደኝነት አልገባንም። በጣም ቆይተናል፣ ግን ብዙ ጊዜ አብረን እናሳልፍ ነበር። ኖርማል ጓደኝ፣ ኖርማል ጓደኝ እንጂ የፍቅር ነገር። አዎ፣ ግን ከተላመድን በኋላ ይመስለኛል መላመዱ እና ከተላመድን በኋላ በጣም ብዙ ቆይተናል። አዎ ቆይተናል። ቀስ እያለ ነው። አስቸጋሪ ሰው ነች፣ አስቸጋሪ ሰው ነበረች። ኤኒዌይስ ማስቸጋሪ ጊዜ ነበር ለእኔ። ከዛ በኋላ ግን ያው ከአንዱ ክብረ በኋላ ልፋት የሚሰመረና ተዋወቅን። እሷም ጊዜ መስጠት ስልክ ማንሳት ጀመረች። እንደዛ እንደዛ እያለን እንግዲህ ከወር ከምናምን በኋላ ነው በደንብ መገናኘት የጀመርነው። ምን ያለውም እንደዛ ነበር ትውውቃችን። ወዲያውም እኮ ወደ ጓደኝነት አልገባንም አይደል? ወደ ጓደኝነት አልገባንም። በጣም ቆይተናል፣ ግን ብዙ ጊዜ አብረን እናሳልፍ ነበር። ኖርማል ጓደኝ፣ ኖርማል ጓደኝ እንጂ የፍቅር ነገር። አዎ ግን ከተላመድን በኋላ ይመስለኛል መላመዱ እና ከተላመድን በኋላ በጣም ብዙ ቆይተናል። አዎ ቆይተናል። ቀስ እያለ ነው። አስቸጋሪ ሰው ነች፣ አስቸጋሪ ሰው ነበረች። ያው ለፍቻለሁ፣ ለፍቻለሁ፣ እውነት ለፍቻለሁ። ይሄ ሁሉ 8 ዓመት እንግዲህ በስንት ጥረት የተገኘ ነው ነው የምትለው? እውነት ነው። ለፍሬ ዶክተሪያቱ ውቃችን አሁን ሳስታውሰው በጣም ይገርመኛል። እውነት እውነት በጣም ነው የሚገርመኝ።
በተረፈ እንግዲህ እስኪ ትውቃችን ይመስላል። ኤግዛክት ቀኑን ግን ታስታውሳል? ድጋሚ ትክክለኛ ቀኑን ግን ታስታውሳል? በምንም ላስታውሰው እንዴ? ኦልሞስት ወደ 8 ዓመት እንዳየኸኝ ግን ወዲያው እንትን ካልክ ልብ ውስጥ ከገባው ማስታወስ አለብህ። ቀን የተገናኘንበትን ቀን አክብረን እናቀለን። ወደፊት እናከብራለን አይሻልም? ከልጆች ጋር እናከብራለን፣ ከልጆቻችን ጋር እናከብራለን። ዞሮ ዞሮ እንግዲህ ልፋት መና አልቀረም፣ መና መና አልቀረም። እንግዲህ ልጆች ብለን ልጅ አፍርተናል። ትዳራችን በብዙ ውጣ ውረድ ያው ማንኛውም ባለትዳር ላይ እንደሚያጋጥመው የትኛውም ትዳር ላይ እንዳለው ግጭት፣ ብዙ ነገሮች ያው እሱ ነገር ሳይሆን በትዳር ውስጥ እያለን ያው እንደ ማንኛውም በአስቸጋሪ ጊዜያቶችን አልፈናል። በትዳር ውስጥ በጣም አስቸጋሪ ጊዜያቶችን አልፈናል። እጅግ በጣም አስደሳች ጊዜያቶችን አልፈናል። ያው እግዚአብሔር ደግሞ ለበጎ ነው ይላል። ስለዚህ ያብቀተውና እውነት አሁን ላይ ሳስበው በጣም ደስተኛ ነኝ። ብዙ ፈተናዎችን እውነት ከምላችሁ በላይ ብዙ ፈተናዎችን አልፈናል። እሺ፣ አሁን የመጀመሪያው ጥያቄ የሚሆነው ኤደንን በምን ምክንያት ነው ልታጣት የምትችለው? እኔም ምን ባደርግ ነው ልታጣኝ የምትችለው ወይ ልንለያይ የምንችለው? አላቅም። እንደዛ አስቤ ያው በእኔ ብዙ ነገሮች በእኔ ምክንያት ስለሚሆኑ እንደዛ አስቤ አላቅም። ግን ይሄ ጥያቄ ላንቺ ነው። አይ ዛሬ አብዛኛ ነገሮች ጥፋቱ ምኑም ወደ እኔ ስለሚመጣ እሱ ሊሆን ይችላል እንጂ በባንቺ በኩል ብዙም ጥፋት አጥፋለሁ ብለህ ታስባለህ? ያው ብዙ ነገር በብዙ ነገር እሺ፣ እስኪ እኔ አንቺን ልጠይቅሽ። በጣም ማናድ በጣም በእኔ የምትናደጅበት በእኔ ደግሞ ሰለሞን ልንለያይ ከሰለሞን ጋር ልንለያይ እንችላለን የምትይበት እስኪ ምክንያት እስኪ ንገሪ። በምን ምን ሳረግ ነው ሰለሞን በቃ ይሄ ነገር ሊያለያየን ይችላል ብለሽ የምታስብ የነበረ? ምንድን ግን አንተ ጥያቄ ይዛት መለስ ወደ እኔ ማስተላለፍ አይቻልም ነበር። ግን ያው እኔ አብዛኛው ነገሮች እንደነገርኩሽ ሞር ወደ እኔ ስለሚመጣ አንቺን ልጠይቅሽ ብዬ ነው። ጥሩ። ያው እኔ የምናደድበትን ታውቃለህ። በእርግጥ አምሽተት ስትመጣ መዝናናት ስታበዛ ነው የምናደደው፣ ታውቃለህ። እሱ ነው የሚያጋጨንም እና ያው እሱ ነው እንግዲህ ያው ሌሎች ነገሮቹ እንትን ብለው እንደው ትልቁ ነገር የሚባለው እሱ አይደል ይመስለኛል። ያው ይሄ የኔ ብቻ ሳይሆን አብዛኛው ባለትዳር አዎ አብዛኛው ሰው ጋር ያለ ችግር ነው። አብዛኛው መዝናናት ያው ከ90% ሚስቶች አንድ አይነት ናቸው ይባላል። ባሎቻቸው ሲያምሽ የማይወዱ ከንቺ እንኳን 15 መዝናናት ላይ ትኩረት ታደርጋላችሁ። ለሳ ነው እንደዛ። ያው ያ ልጅነት ነበረ። አሁን አርጅተናል፣ ቀልባችንን ሰብሰብ አድርገናል። አዎ አሁን ቀልብን ከሰበሰብክ ግን እንዳልኩ እንደምልህ ድርቅናህ ነው በቃ። የምደርቅበት ምክንያት አንድም ያው ምክንያቶችን ለመሸፋፈን ጥፋቴን ለመሸፋፈን ይሆናል እንጂ አብዛኛው ጊዜ እንደዛ ነው። ኤኒዌይስ ያው ያ ነገር አልፏል። በጣም እኔ በማመሽበት በምዝናናበት አምሽቼ በምመጣበት ጊዜ በጣም ነበረ ያው አብዛኛው ቀደም እንደተናገርኩት አብዛኞቹ ሴቶች አይወዱም። ትዳራችንም አደጋ ውስጥ የገባው በእንደዚህ አይነት የምሽት ህይወት ላይ ነበረ። ያው እኔ ትንሽ ልጅነትም ስላለ ልጅ ከወለድ በኋላ ያው ልጅነት አይሰራ የሚለውን ነገር ነው የምከተለው። ከዛ በኋላ እየበሰሉ ሲኬድ ነው አሁን አረጀን፣ ፀጉር አውጥተናል። ያ ነገር አሁን አለመኖሩ እጅግ በጣም ብዙ ፈተናዎችን አልፈናል። ያ ጊዜ ሁለት ሳስበው አሁን
በእግዚአብሔር ፈቃድ ነው እንጂ እንደኔ ጥፋትና እንደኔ እሷን ያው የማመሰግንበት እንደሌላ ሴቶች ብትሆን ኖሮ ትዳራችን ይሄን ይፈርስ ነበር። እሷ ግን ሁሉን ነገር ችላ ያንን በትዕግስት ማለፍሽ ያው በእርግጥ እኮ ለዚህ አንተ ያው ተጽዕኖም ስለነበረብህ መጀመሪያ እሱ ነገርም ሊሆን ይችላል አይደል? አይ ከዛ በኋላ እኮ ያው ቀልቤን ሰብስቤ ወደ መጥቻለሁ። አዎ ግን ግን እሱ ብቻ የሆነ ሳይሆን ያዝም ያደርግህ ቸልተኝነት ነው የሚባለው ወይስ ትዕቢት ነው የሚባለው? የኔ ሶሪ እንግዲህ ያው ለድምፅ ጥራታችን ያው ትንሽ አምራል ይባሉ። ኤኒዌይስ ትዳራችን እጅግ በቃ ለብዙ ሰዎች ትዕግስት እውነት እሷ ትዕግስተኛ መሆኗ ነው እዚህ ደረጃ ልንደርስ የቻልነው። ኦልሞስት አሁን 8ኛ ዓመታችን ነው። 8ኛ ዓመታችንን እንግዲህ እንዴት ነው የምናከብረው? ከቤተሰቦቻችን ጋር ሆነን አደለ? እናንተ ቤተሰቦቻችን ጋር ሆነን ነው የምናከብረው። እውነት ነው፣ እውነት ነው፣ እውነት ነው። በደንብ በደንብ ነው የሚከበረው። እና ያን ጊዜ በማለፌ አሁን ላይ በጣም እጅግ በጣም ደስተኛ ነኝ። እስኪ እንግዲህ ያው ወደ ሌላ ጥያቄ እንሂድ። ወደ ሌላ ጥያቄ እስኪ ማንም ይጠይቃል። እሺ ሌላኛው ጥያቄ እንግዲህ ያው ብዙ ባለትዳሮች ላይ የሚያጋጥመው የመኮራረፍ ምናምን ነው። በትዳር ዘመናችሁ የተጣላችሁበት ወይም የተኮራረፋችሁበት ረጅሙ ጊዜ ምን ያህል ቀን ነው ነው የሚለው መልሽ። በእርግጥ ከባድ ጥያቄ ግን ተኮራርፈን ያን ያህል ረጅም ጊዜ ውስጡ ግን ያቅ አያቅ ያው አብዛኛው ጥፋቱ በእኔ ቢሆንም እንደምንም ተለማምጠህም እንብለህ ብዙ የምትወዳቸው ነገሮች ግፋ ቢል እንደው አንድ 3 ወር ምናምን አይደል? 3 ቀን ማለት 3 ቀን እንኳን አቃል የመጀመሪያ ቀን ዝም እንባባላለን። ሁለት ሶስተኛው ቀን ላይ እሷን የምትወዳቸው ነገሮች አሉ። እሷን ጊዜ ስለጣ መታረቂያችን እሱ ሲስተሙን ስለሚያውቅ በዛ አሸነፋለሁ። በዛ ነው አውቃለሁ። አንድ ቀን በዛ እንጂ በእርግጥ ኩርፊያው እንዳለ ነው። ጸቡ አለ የትኛውም ትዳር ላይ እንዳለው ጸብ ኩርፊያ ይኖራል። ምንም የተለየ እንትን አይደለም። ምንም ነገር ሳይበዛ በሚለው ነው። የእኛ ግን ስንት ቀን? ቢያንስ 3 ቀን 3 ቀን 3 ቀን ግን ከባድ ነች። አዎ ኤኒዌይስ እንግዲህ ያው በ3 ቀን ያው እኔ ግን ይረዝምብኛል። ለእሷ 3 ቀን በጣም ትንሽ ነው፣ ለእኔ በጣም ረጅም ነው። ወደፊት እስኪ እናሻሽላለን እያየን የእናንተን ማስተያየት አይ አሁንማ ያው የኔም ባህሪ ስለተሻሻለ ረጅም ብስለቱም ስለመጣ እና አሁን ጥያቄው ምንድን ነው ለአንተ የሚሆነው? ምን አይነት እናት ናት? ምን አይነት እናት ናት? ምን አይነት ሚስት ናት? ምን አይነት ፍቅረኛ ነበር? ፍቅረኛ ያው በፍቅረኝነት ጊዜ በወር ብዙ ጊዜ አብረን እናሳልፍ ነበረ። በወር ብዙ ጊዜ አብረን እናሳልፍ ነበረ እና ሳያት ሞር ልጅነትም ስላለ ምናምን ልጅ ከመጣ በኋላ አብረን ወር ብዙ ጊዜ ሆነ 6 ወር 7 ወር አብረን ኖረናል መሰለኝ። ማርኮን ከተወለደ በኋላ ነው የምትለኝ? ለምን ከትዳር በፊት ልጅ ከመምጣቱ በፊት ከተጋባ በኋላ 5 ወር ምናምን እንደዚህ አብረን ነበረ እና ያው ልጅነትም ስላላት ምናምን ትንሽ አስቸጋሪ ነበረ። ችልቻይ ልጅ እናት ስትሆን በጣም አስቸጋሪ ነው። ማን ነው ቴክር ማረጋትል ነበር? ሁለት ሶስት ልጅ ይዤ ሁለት ልጅ ይዤ እንዴት ነው እያስብ ነበር። ግን እውነት እውነት እላችኋለሁ ልጅ ከመጣ በኋላ በጣም በጣም ራሷን ከእርግዝና ጀምሮ በጣም ቴክር ታደርግ ነበር። ራሷን በጣም ትከባከብ ነበረ። ከዛ በኋላ ስራ ጀምረሽ ነበረ። ስራ ተወች ስራ ተወችና ራሷ ብቻ ለራሷ ጊዜ ትሰጥ ነበር። ልጅም ከመጣ በኋላ በጣም የገረመኝ በሱ ነበረ። ሌላ ልጅ ከዚህ ከሱ በፊት ልጅ ያለሽ ነበረ የሚመስለው። ልምድ ያለኝ ነው የምመስለው። ኤኒዌይስ በጣም ልጅ ጥሩ እናት ናት። በጣም ነበረ ለልጆች በጣም ጥሩ ነበረች ነበረች ነው አሁን
ልጆቹ አስቸጋሪ ስለሆኑ መሰለኝ ቶሎ ብስጭ ብስጭት ያለሽ ሶስት ልጅ እሱ ማሳደግ ታውቁታላችሁ፣ ከባድ ነው። ሶስት ልጅ ማለት ነው፣ ሶስት ወንድ ልጅ አለኝ። ሁለተኛው ልጅ በተለይ ኤል አስቸጋሪ ነው እና ለሁለት በጣም አስቸጋሪ ናቸው። ኖር ያውቁታል፣ ቤተሰቦች ምናምን ያውቃሉ ስለሱ። በተለይ ስለማርኮ ትልቁ ልጅ በጣም ነው የሚያበሳጫት መሰለኝ። በጣም ነው ከስራ መታ የላክሻቸውም ለዛ ነው መሰለኝ ብሏል እሱ። እና እንግዲህ እስኪ አሪፍ ነው የሚለው እንያዘው አይደለም፣ እንያዘው ነው ወይስ እንዴት ነው ያዙት? ተመልካች ያዙ ይሄን ነገር። እስኪ ወደ ሌላ ጥያቄ ደግሞ እንሂድና እስኪ ይሄ ጥያቄ ማን እንደሚመለከተው፣ ባለቤትሽ አቶ ሰለሞን በትዳር በፍቅረኝነት እና በትዳር ዘመንሽ ለአንቺ ልዩ ስጦታው የሰጠሽ ምንድን ነው ነው የሚለው። እንግዲህ ብዙ ስጦታ ሰጥቼሻለሁ ታውቂያለሽ። እንግዲህ ስጦታዎቼ በልደትሽም በብዙ ነገር ለበዓል ብዙ ስጦታ ሰጥቼሻለሁ፣ ለአንቺ ግን ለየት ያለው ስጦታ ሰለሞን ምንድን ነው የሰጠሽ ነው የሚለው። ደስ የሚል ጥያቄ ነው ይሄ። እንደውም በጣም ከሁሉ ለእኔ ትልቁ ስጦታ የሰጠኝ ልጆቼን ነው። በቃ በጣም በቃ የእግዚአብሔርን በረከት የሚያየሁበት በልጆቼ ነው እና ትልቁ ስጦታይ እሱ ነው። ልጆቼን የሰጠኝ ልጆቻችንን የተሰጣጠ ነው ወይም እኔም መቼም በርግጠኝነት ከሰጠው እሱን ነው የምትለው። ያው እንግዲህ ያው እኔን የመሳሰሉ ሸበላ ሸበላ ልጅ ነው። አይ እሱን ተው፣ አንተን ነው የምትላቸውን። እውነት እኔም ይህን ጥያቄ እስኪ ይዞረና እኔም እውነት ትልቁ ስጦታ ስጦታ ስጠሽኝ አታውቂም። ስጦታ የለም ግን ለእኔ ደግሞ ለየት የሚያደርገው ምንም ስጦታ ሳይሰጠኝ እነዚህ በመስጠትሽ በጣም ትልቁ ስጦታ እሱ ነው ብዬ ነው እንግዲህ ያልሰጠው። ግን በኋላ እናወራታለን። እቺ እሺ፣ እንግዲህ ይህን ይመስላል ስጦታ። ሁለት ስጦታ ለእኔ በቂ፣ አንድ በቂ ነው። ግን ሁለት የሚገርም ስጦታ የመድኃኒዓለም ስጦታ ሰጥሽኛል። መድኃኒዓለም እና መድኃኒዓለም የሰጡ ስጦታ ሁለቱም ልጆች በመድኃኒዓለም ቀን የተወለዱት አንድ ቀን የተወለዱት እና ያንቺ እና የመድኃኒዓለም ስጦታ ነው። ክሬዲቱ ለሳ ስለፈጠረን ለሉ እግዚአብሔር እሱንም ተመስገን የሚባለው። ለማንኛውም እስኪ እንግዲህ ወደ ሌላ ጥያቄ ደግሞ ወደ ሌላ ጥያቄዎች ስንሄድ ደግሞ እሺ፣ እንግዲህ ተመልካቾቻችን አሁን ደግሞ ወደ ቀጣይ ጥያቄያችን እንለፍ። እንግዲህ በስምንት ዓመት ትዳራችን ውስጥ ሌሎች አዳዲስ ባለ ትዳሮች ይኖራሉ፣ የሚመለከቱን ቤተሰቦቻችን ከኛ ምን ይማራሉ የሚለውን እስቲ አንተ አብራራ። እውነት ነው አብራራ። እንግዲህ እስኪ ያው ይሄ የእኛ እንትን ያስተምራል ብለን አይደለም፣ ግን ትንሽም ቢሆን ላሉት ወጣት በእኛ እድሜ ወደ ትዳር ለሚገቡ ወጣቶች ትንሽም ብትሆን የእኛ ልምድ ይሆናል ብለን አሰብን። የኔ ትዳር ቅድም እንደነገርኳችሁ ነው። ብዙ ጊዜ ወደ መለያየትም ደረጃ ደርሰናል። በእኔ ባህሪያቶች፣ በእኔ አስቸጋሪ ባህሪያቶች እና የብዙ ባለትዳሮች ጸብ ምናምን አብዛኛው የምሽት ህይወት ነው። እኔ እሱን አበዛ ነበረ። ብዙ ባለትዳሮች ላይ የሚያጋጥሙ ወጣቶች ላይ የሚያጋጥሙ እንደዚህ አይነት ነገሮች ናቸው። እሷም ያን ነገር ትዕግስት ሰለሞን አንድ ቀን ይለወጣል ብላ ብዙ ጊዜ ይለወጣል ብላ ተስፋ በማድረግ ወዲያ ወደ ምንድን ነው እርምጃ አለመግባትሽ እኔም ከነዛ ጥፋቶች ከነዛ የጥፋት አመታቶች ውስጥ ከዛ ራሴን በመውጣቴ የጥፋት አመታት እሺ እሺ ራስ ትዕግስተኛ በመሆናችን አንቺም ትዕግስተኛ በመሆንሽ እኔም ከዛ ህይወት በመውጣቴ ለብዙ ባለትዳሮች አለመቸኮላችን፣ ለውሳኔዎች አለመቸኮል፣ አንቺም አለመቸኮልሽ በትዕግስት ተረጋግቶ በማሰብ በማሰብ አንድ ቀን ለውጥ ይመጣል ይመስለኛል። እንደዛ ብለሽ ነው
እሱ ነው በቃ ዋናው ነገር፣ ተደስተኛ ሆኖ ነገ ነገሮች ይስተካከላሉ ብሎ መጠበቅ ነው አይደል? መጠበቅ ነው ሳይሆን ያው ያንቺን እንደዛ ትዕግስተኝነት፣ የኔ ደግሞ ከነዛ እንትኖች ራሴን መራቅ ራሴን በትንሹም ነው ወይስ በትንሹም ለውጥ ለውጥ መኖር በማምጣቴ ለውጥም አለ። ትዳራችን ለውጥም አለ እና እዛ እንደዛ አይነት የተረጋጋ ነገር አለመቸኮላችን፣ እሷ ስትቆጣ እሷ እኔ ሳጠፋ እሷ ረጋ ብላ ብዙ ነገሮች በትዕግስት መያዟ ትዳሩ እስካሁን ድረስ 8 ዓመት ሳይፈርስ ልጆቻችን በደስታ እንድናሳድግ ጠቅሞናል፣ ረድቶናል። ከእግዚአብሔር ጋር ዋናው እግዚአብሔር እግዚአብሔር ባይጨምርበትማ ባይጨምርበት ምንም ኖሮ እኔ እና እሷ ብዙ የትም ይመስለኛል። አንደርስም ነበር። እውነት ነው። እግዚአብሔር እግዚአብሔር ነገሩ ፈተና በጣም ብዙ ነበረ። እውነት ያው እንዳልናችሁ አብዛኛው ሁሉም ትዳር ላይ ፈተና አለ። ፈተና የሌለው ትዳር የለም። በእርግጥ ግን ያንን ፈተና ማለፉ ላይ ነው 10 ከ10 አምጥቶ ማለፉ ላይ ነው ማለት መሰለኝ። 9 ከ10 አምጥቶ ማለት የኔ ስንት ማለፉ ላይ ነው ተንጠልጥዬ ነው ያለፍኩት እኔ እና እንደዚህ ነው ብቻ። እንላቸዋለን። ስለዚህ የምንናገረው የምንመክረው ለወጣቶች እውነት ሰከን ማለት፣ ትዕግስተኛ ያው መሆን፣ አለመቸኮል፣ አለመቸኮል ነው። አዎ መጸለይ። ወደዚያ ኖር ወደዚያ እንደዛ ነው እላቸዋለሁ። በተረፈ እንግዲህ ትንሽ ቢሆን ጥሩ ነገር ያገኘች ይመስለናል። አዎ ሞር ወደፊት ቪዲዮዎቻችን ላይ አብረን ስንሆን ስንቆይ ብዙ ቪዲዮ ስንሰራ፣ አሁንም ለድምፅ ይወጣል ይቅርታ፣ ያው ከእናንተ ከቤተሰቦቻችን ጋር ሆነን ብዙ ቪዲዮ እንሰራለን። እንሰራለን በቀጣይ በደንብ እንሰራለን በደንብ እንሰራለን። እንሰራለን። እንደምትደሰቱም እርግጠኞች ነን። ያው ወር አስተያየት ያስፈልገን ኮሜንት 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 ላይ እስኪ ጻፍ ጻፍ አድርጉልን። ኮሜንት አድርጉ፣ ላይክ አድርጉ። አስተማሪ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። መሀል መሀል ያሱ አትረሳም። በተረፈ እንግዲህ በጣም ቆየ፣ ብዙ ጊዜ ወሰደን መሰለኝ። በትንሹም ቢሆን እናንተን እኛን ለማስተዋወቅ እናንተ ለማስተዋወቅ በቂ። ወደፊት ደግሞ እንማማራለን። ብዙ የተረሱ ነገሮች ደግሞ ይመጣሉ። ገጠመኞቻችንን ገጠመኝ ያው በትዳር ብዙ ገጠመኝ አለ። እኔ ጋር በተለየ ያው ተጫውተን አለ መሀል መሀል ላይ እሱ የተረሰው እንግዲህ ኤድሜስ ቆይተናል። ሌላ ጊዜ ብዙ ነገሮች እናወራለን፣ ብዙ ነገሮች እንጨዋወታለን። ከዚህ በኋላ ፋሚሊ ሞር ግንኙነታችን ፋሚሊያችን እየጠበቀ ይመጣል እናደርጋለን። የሚቀጥለው ቪዲዮዎቻችን ላይ ከልጆቻችን ጋር አብረን ሆነን እንመጣለን ብለን እናስባለን ነው። እንመጣለን፣ አይቀርም፣ እናስባለን። አይቀርም፣ ወር ትንሽ ቀረዋል። ከዚህ በኋላ አልችልም ብያለሁ፣ ተናግሬያለሁ። የሚቀጥለው ቪዲዮ ላይ ከልጆቻችን ጋር አብረን ሆነን ልጆቹ ባሉበት እንመጣለን እንመጣለን። በተረፈ ለነበረን ጊዜ ለነበረን ቆይታ እጅግ በጣም እናመሰግናለን። እናመሰግናለን ከኛ ጋር ስለነበራችሁ የከበረ ከልብ ነው የምናመሰግነው አይደል? ከኛ ጋር ስለነበሩ ጊዜያቸውን እጅ ነስተን ነው ጊዜያቸውን ሰጥተው ይህን ውድ ጊዜያቸውን ሰጥተው ከኛ ጋር ስለቆዩ በጣም እናመሰግናለን። መልካም ጊዜ ሆነላችሁ። ሳምንት እስከምንገናኝ ደህና ሁኑ። ሁን ውድ የሶናራ ፋሚሊ ተከታታዮች እግዚአብሔር ይስጥልን። ኢትዮጵያ እግዚአብሔር ሀገራችንን ኢትዮጵያን ይባርክልን።